ባለፈው ሰኔ 27 ለታሙስ ከምሽቱ 2 ሰዓት ከአካባቢ ነበር በደሴ ሸዋበር መስጊድ የምሽት የስግደት ጸሎታቸውን ፈጽመው ወደ ቤታቸው ሲመለሱ መንገድ ላይ በድንገት የተገደሉት የደሴ ከተማ የእስልምና ሃይማኖት አባት ሸኑር ኢማም። በሸኑር ኢማም ላይ የተፈጸመው አሰቃቂ ግድያ ወንጀል 40 ዓመት አብረው የቆዩ የትዳር አጋራቸውን ጨምሮ ልጆቻቸውንና መላውን ህብረተሰብ በእጅጉ ያሳዘነ ነው። የአምስት ልጅ ሴት ልጅ አባት አንድ ወንድ ስድስት ልጆች አባት ሽማግሌውን ትመጡ መሀል ሜዳ ላይ ከንቱ ሜዳ ላይ ዚህ ደጃፍ ላይ ችም ያደረጉብኝ ሰዎች አሁንም በህዝብ ፊት ቀርበው መንግስትም ከባድ እርምጃ እንዲሰጥልኝ የማያዳግም እርምጃ እንዲሰጥልኝ እፈልጋለሁ። የሰባ ዓመት አዛውንት በጨለማ ገለዋቸዋል። ይሄ ጀግንነት ሳይሆን ቢኖር አባቴ ከሀያ ዓመት በላይ ተታግለዋቸዋል። ወላ በብር ወላ በምን ሊለወጡላቸው ስላልቻሉ ሽንፈታቸውን ያለመቀበል ነው ይህን ሁሉ ሊያደርጓቸው የቻሉት። ረጅም ዓመት በጓደኝነት የሚያውቋቸው አቶ ተፈራ መላኩና የአካባቢው ነዋሪዎች ሸኑር ኢማም አስተዋይ፣ ለሀገርና ለወገን ተቆርቋሪ ታላቅ የሃይማኖት መምህር መሆናቸውን ተናግረዋል። ስለ ልማት፣ ስለ መንገድ፣ ስለ ተሰባበሩ ድልድዮች፣ ስለ ጠጠር ማንጠፉ በዚህ ተነጥፎ ያያችሁት ይቺ መንገድ ይቺ አካባቢውን ቀስቅሰው በሳቸው ጥረት ነው። የአካባቢያችን ሰው ቢሞት ዲሃይሉ ክብር አይሉ ራሳቸው ክርስቲያን ኩላ እያጠቡ የሚያሰናዱ የሚሸኙ ናቸው። ሃይማኖት ያላቸው በእስላም በክርስቲያን በጣም የሚያሳዝን ጅናዛ ክርስቲያን ሳይሉ ወረርሽ ገባ ቢባል በማቀው እኔ ልቅበር አጥቤ ልቅበር ብለው የሚቀብሩ ሃይማኖት ለያይተው ከፋፍለው የማያውቁ። የሸኑር ኢማም ግድያ ከተሰማበት ጊዜ ጀምሮ የደሴ ከተማና የአካባቢው ነዋሪዎች ሰላማዊ ሰልፍ በመውጣት መንግስት ወንጀለኞችን ይዞ ለፍርድ እንዲያቀርብላቸው ሲጠይቁ ቆይተዋል። የብሔራዊ መረጃና ደህንነት አገልግሎትና የፌዴራል ፖሊስ የጋራ ጸረ ሽብር ግብረ ኃይል ከደሴ ከተማ ፖሊስ ጋር ባደረጉት ጥረት ተጠርጣሪዎቹ በቁጥጥር ስር ውለዋል። ይህ ደግሞ መንግስት ከህዝብ የተጣለበትን አደራ እየተወጣ መሆኑን ያመላከተ ነው ብለዋል ያነጋገርናቸው የከተማዋ ነዋሪዎች። የሸኑር ኢማም ቤተሰቦችን ጨምሮ የከተማዋ ነዋሪዎች ተጠርጣሪ ወንጀለኞቹ በቁጥጥር ስር በመዋላቸው መደሰታቸውን ገልጸዋል። በአስቸኳይ ለፍርድ እንዲቀርቡም ጠይቀዋል። መንግስትንም አመሰግነዋለሁ። ውሎ ይግባልኝ፣ ሌት ተቀን ኳትኖ ይዞልኛል። ህዝብም ደግሞ በጎኑ ነው። ልጁም አባታችን ብሎ አዋቂውም ወንድማችን ብሎ ታግሏት ይዞልኛል። አመሰግነዋለሁ። ሞቱ ቢብዬም አልቆጥረው። የኔ አባት ነፍሰ ገዳይ ስለተገኘኛ በጣም ደስ ብሎናል። ፍርዱን ከመንግስት እንጠብቃለን። እሳቸውም ከመቃብራቸው ተነስተው እኛ ጋር በህይወት እንዳሉ ነው የቆጠርኩት፣ እንደሞቱ አልቆጠርኩትም። የኢትዮጵያ ሬዲዮና ቴሌቪዥን ድርጅት ለተጠናቀረው ዘገባ ኑርያ አባተ ከደሴ።